سلام تینا استرلینگ تکبراتشو ود یا امام مامیدیا آدماش تملکاتو چاچن بازاره و یه داسه سامراها گبراتشنی من ملکاتو یه های منو تو کات مصفافی مهابر کم بالو بفید به مکانه هزونان مهابر اسکدمو عقل گلوتی جمروتن لبگنا تاتاری النات یا عقل گلو زمان قویت آچون منی مثل اندن برنا عهون که های منو تو کات مصفافی مهابرگر ያላቸውን ግንኙነት እንደሚከተለው የምንመለከት ይሆናል አብራችሁን ቆዩ የእማማ ሚዲያ ነው ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተክርስቲያናችንንም መጠበቅ ነው እቴነሽ ዘመዴ ይባላሉ ሊቀት ጉሃንን ካወቋቸው አመታት ተቆጥረዋል ከጊዜ ቆይታ በኋላ የሃይማኖት ዕቀት ማስፋፊያ ማህበር ተብሎ ከመሰየሙ በፊት ምስካይ ዙናን በነበረበት ወቅት ለማህበሩ ብዙ አገልግሎት የሰጡ እናት ናቸው በዚህ ማህበር ካሳለፉት ታሪካቸው በጥቂቱ ተመልክተን እንመለስ ስሜ እቴነሽ ዘውዴ ይባላለሁኝ በቅድሚያ አባታችን አባቴን ያወቁት ዮሐንስ ወልደ ነጎድጓድ ያስተምሩ ነበር መምሬ ዘውዴ ይያሉ ሚሊየን ህዝብ ከመሬት እስከ ዛፍ ላይ ወጥተው ህዝቡ ሲያስተምርንም ልጄን ይያዘልኩ ቁጭ ይማር ነበር ስራ ትቼ የቀን ስራ ነው መሰራው ትቼ እርግፍ አርግን ያባት ምንድናችሁ እንዲ ሃይማኖት አስተማሪ ከየት ነው የመጣ ሲሉ ሲያስተምሩ እኔ መከተል ከተላለሁኝ እማራለሁ ቁጭ ብዬ ማታ ከምሽቱ አንድ ሰዓት ወደ ቤቴ ደሞ ወደ መድሃኒ ያለ በሚሄድበት ጊዜ ይሄዳል ዛሬ እዚህ ቦታ ነው ብለው ይናገራሉ እሳቸው ይሄዳለሁ እከተላለሁ በመጨረሻ ጊዮርጊስ ሲያስተምሩ እነ ዘመርኩን እነ እንግዳ የሚባሉ ልጆች ነበሩ በዛን ጊዜ ቤተክርስቲያን ይዘጋባቸዋል ከዮሐንስ ይዘንቲ እንዲህ አይነት አባስ ያስተምር ለምን እንደ ቤተክርስቲያን የሚዘጋው እንደው እስከ ሞት ደርሳለሁ ይያልኩኝ መጨረሻ ላይ እሳቸው ይሄን ዴኬት መጥቶን እንደሚያስተምሩ ከኛ ይያለን አካህናቶቹም ጳጳሶቹም በቃ ተቃውሞ ብዙ ያወሩ ዝም ብዬ ሰማለሁ እኔ የሚያቀኝ እግዚአብሔር ነው እንጂ ዛሚሊኑ ውስጥ እኔ ምን ተዋቀቃለሁ በዛም ስከተል እስራት መጣ እስራት ሲመጣ ጊዮርጊስ ወስታቸው ጊዮርጊስን ዘጉ ከጊዮርጊስ አልፎ ደግሞ በየቤተክርስቲያን ዝጎነ ምን ይጠንካራባት ቤተክርስቲያን ሲዘጋ ወጭ ሆነ እግዚኦታ መህላ አለ ከባድ ማይቻል መህላ ሰው ማይችለው የእግዚአብሔር ጊዮርጊስ የተዘጋ ጊዜ የሚገርም ነው ሌላውን ጊዮርጊስ ሲዘጋ የጊዮርጊስ እነዚህ ሞተረኞች ወታደሮች ትራፊክ እንዳለው ዙሪያውን ወታደር አለ አይ ዛሬ ምን ሊያረጉ ነው ያ ሁሉ አልሞት አንድ ሰው አልሞተም ለከሚፈልጉ እሳቸውን ብቻ ለምን ይጸልያል እሳቸው ግዚኦ ጸልዩ ዝም ብላችሁ ጸልዩ ዘመርኩም ይባል ልጅ አለ ያሳደጉት ባደጉን ይሮጣል ድረስ ይባላል አሁንም ዮሐንስ አለ እነሱ ያስተምራሉ የእሳቸውን ቢጫረንጓዴ ለምን ይሄን ቢጫረንጓዴ ደሞ ይለብሳል እያሉ እንዴ ቢጫረንጓዴ መቤታችን የሰጠችን ስማር ሰምቻለ ለምን ለበሰ እሳቸው ለብሰው ግዚኦታ ምህላው ከባድ ነው ግቢ ሲገባ ቀስ ይያልኩ ግቢ ይገባል እዛ ስራቱ መጣ ቤተክርስቲያኑ አንድ የአፈንጉስ ማን ነው የሚሏቸው መጣው ጊዮርጊስን በመጋዝ ቆረጡት ህዝቡ ገባ ከፈቱ ይሄ እኔ ቤተክርስቲያን አይደለም ያንድ ግለሰብ አይደለም ታው ከፈት እንዳይቆጫችሁ ዋላ እንዳይሲሉ እዛ ቤት ውስጥ የሚያገለግሉ ሰዎች እኔ እንግዲህ ለልታን ታሰሩ ሲባል ማልቀስ ተፈቱ ሲባል ለለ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 ለ
የዛምላክ ንስካውን የጠበቀ ያ ጸሎት እና በዛም ከሰገለ መንስል ያችል ለምትለው አንጀራ በትጋግበን ጠይቃት እንደው እስቲ እንደ አንድ ልጅ ይዛም ተይበት ይባል ቀስ በቀስ ሰው ሲጠይቀኝ እዛ ሰራተኞች መጥቶ ከዛ መጥቶ ዝረስ ጠየቁኝ እኔ አን ሁሉ ህዝብ ነው እንደ ታደጋግሬ እንዴት ትችላለህ አልኩ ለካ ህዝቡ የሚበላ መሰለኝ አይ አረጋኖች አሉ ቢየስቱስ የሚጦሩ 24 አረጋኖች አሉ ለነሱ ነው መትካከሪው ባለሳቸው በዛን ጊዜ ስርቤን ነበር እኔ ስገባ ስርቤን ነበርኛ አቆኝም ባታይ ከዛ ሳገለግ ለኔም ጥቅም ሆነ ታረጋኖች ጋርም ቆየው በገበው ስንተሬ ባታይ ተፈቱ ካሉበት ሲፈቱ
ጸጉራቸውን ሁሉ ላጨቷቸው። ለጸጉራቸውም ሲላጭ እኮ ብዙ ታሪክ ነበረው። ተዋትንኩ ይሄ እግዚአብሔር ስጦታ ነው ለእናንተ በኋላ መከራ ይደርስባችኋል ለእናንተ ጥሩ አይደለም ሀገርም ጥሩ አይደለም ብሎ እዚህ ድረስ እግዚአብሔር የሰጣቸውን ጸጋ በዳራቁ ሲላጩ ያው እስረኞቹ ሰብስቦ ያንን ለበረከት ነው ይያሉ እየሰበሰቡ ፖሊስ ይደበድባቸው ምንድነው ይሄ እናንተ የምን መተት ነው ይያሉ ፖሊስ ሰብስቦ ይሄ አባታችን በረከት ነው ይያሉ እስረኞቹ ሁሉ ከዛ በዛ ምክንያት ሰማለሁ ለኔ ሰዓት ተጨመረ ሞያ እንድማር እንደ ሰው ጎበዝ እንደሆን እንደ ሰው ሰው እንደሆን ከማድቤት እንደወጣ እኔ ምንም ሊገባኝ አልቻለም እኔ ማድቤት ይሻለኛል ብዬ በራሴ ኃይል ወደ ማድቤት የቀረው በቃ ሌላው ሲማር ምን ሲል ያረጋውያን ምርቃት የሚያስደስታቸው እኚህ እናት ለዚህ በጎ ስራ በግንባር ቀደምተኝነት እንድነሳሳ ያደረጉኝ ባህታዊ ካረጋውያን ባልተናነሰ መልኩ እኔንም ሲረዱኝ ኖረዋል ይላሉ አሁን እነዚህ ያረጋያኖች መመረቆ ነው ተነጭራሽ ስሜን ከየታ መጣ ስሟን መረጡ ብሎ ከየትና መጣት መረጡ ብሎ ስሜን አወጡ ግዚዮን አላቀም ቀኑን ወራቱን አልይዝም ግን አራት አመት ከስምንት ወር አረጋለችው ግን ወደ ስንት አመት በነጻ ያገለግለው አለ እኔ ደሞዝ አለኝ እርግጥ መቼም እና እንደዛ ሳገለግል ድጋፍ ልብስ ድጋፍ አንዳንድ ነገር ሲመጣ ይሰጠኛል ምንም የጎደለብኛል ብዙ አመት ነው እንግዲህ አሁን በጽናት ኮሚቴዎቹን ጎበዞች ናቸው እኔንም ጽናት ሰጥቶኝ ያሽምብራ ያዳቦ በመወድሽ ምርቃት ኃይል ሰጥቶኝ በእኔ አቅም ሳይሆን በጸሎት በአባቴ ጸሎት በኪዳነ ብረ ጸሎት እመቤታችን ሳቸውን ባጠነከረች ጸሎት ይኸው አጠንክሮኝ እስካሁን ምንም ሳልሆን አቅቶኝ ነው ይህን ስራ ያቆምኩት። ወደ 18 ዓመት እንግዲህ ቀላል አይደለም አንድ ዓመትም ይከብዳል እና ምንም እንትን ሳይጎል አመት ባል ሲመጣ ትርፍ ይሰጠኛል ለአመት ባል ተብሎ ብር ይሰጠኛል በእጃቸው እቀበላለሁ ደሞዝ ወደ 1000 ብር ገባን አይሞላም 1000 ብር እንጃ 800 ብር ሰው ወደዚህ ውስጥ ገባሁኝ ታዲያ ይሄ እግዚአብሔር ስራ አይደለም ለጡረታ በቃሁ ለጡረታ በቃሁ ለካ ጠንክሮ ማገልገል ጥሩ ነው ጠንክሮ መስራት በትክክለኛ እጅንና እግር ሰብስቦ ከውሸት ከሌብነት ከሁሉም ቀርቶ ይከበር ሃይማኖት ነው ይሄ ቦታ ከባድ ነው ያባታችን ጸሎት ከባድ ነው እኔንም ደካሞዋል ምንም ሳልናገር አንድ ቀን አጠገባቸው ቀርቤ ባታ ይሄ ቸገረ ይሄ ምንም የራበኝ አልበረደ ምን ላስቸግራቸው እንደው ስንቱን ነው መሰራው እቺ ሴትዬ ላይ ሲወጡ ሲገቡ ሌሊቱን አድረው በሶስት ቀን በሁለት ቀን በሚመጡበት ጊዜ አለ እሳቸው ጠና የጠና ያጠነከር ካምላክ እኔንም ባከ እግራቸው ስራ አርጋ አትለየኝ አጠንክሬን ድንግል ብቻዬን የሊቀት ጉሃን መምህር ገብረ መስቀል ኃይለ መስቀልን እግር በመከተል ለጸሎት በሚጓዙበት ስፍራ ሁሉ ሲሄዱ የነበሩት እኚህ እናት ዛሬም በደከምኩና ለመስራት አቅሜ ባልፈቀደ ሰዓት እኔን ከመርዳት አላቋረጡም ሲሉ ለጡረታ መብቃታቸውንም ይናገራሉ። እኔ እግዚአብሔር መርጦኝ እኔ ጥሩኝ አላልኩ እንዲን ሞድቅበት ምንም አላልኩም ግን ማገልገሌ እነሱ አይተውታል ማለት ነው እንደዚህ መድከሜን አውቀዋል ማለት ነው ከዛ ሁሉ ህዝብ ተመርጬ እግዚአብሔር እንደ ሰራተኛ ሳልታኝ እንደ ቤተሰብ ታይቼ ለጡረታ ያበቃኝ እግዚአብሔር ድንግል ማርያም አባታችንን እድሜና ጤና ይስጣቸው እንጂ እነዚህ ማብሯቸው ያሉ ሰራተኞች አይደሉም በጣም ጥሩዎች ናቸው ጠንካሮች ስለዚህ እነሱም ጠንክረው ሃይማኖቱ ይያስፋፉ በሳቸው መጠንከር በሳቸው ጸሎት አረጋኖቹን የነሱ ምርቃት ነው እዚህ እሳቸውንም እዚህ የጠበቀው እዛም ያሉት እንደመረቋቸው እድሜውቱን ያድዘመው ያጠንክሮት ያብርታል ልጆቹም አባታችን ይያሉ ሲመርቁ ሲያልቁ ዛሬ እንኳን አነሳውት አንድ ልጅ መካነ ዝናን የሚያሳድጉት ልጅ ዩኒቨርሲቲ ገባ ከ50ና ከ60 ልጅ መሃል ውስጥ ዩኒቨርሲቲ ገብታ አባቴ ብለ በቆሎ ባዶ እግሩን እየሄደ እኔም ደግሞ ለካ የሳቸው ጸሎት ነው ጸላይ አይደለም አልችልም ጸሎት ግን ጸሎት ከባድ ነው ሰይጣን ይሰብራል ይሄው ዛሬ በዚህ ማህበር ውስጥ ድርጅት ውስጥ እየተጠርኩኝ ደሞዝ እየመጣልኝ ቤቴ ድረስ እየተቀበልኩ በማህበሩ ድጋፍ እየተጠርኩኝ ያለሁት እንግዲህ ታሁን በመጠር ብቻ ሳይሆን ብሞትም ቀባሪዎች እነሱ ናቸው ቢቻል ካለ ይጨምሩልኝ ባይቻል ደግሞ በዚቹ በረከት ናት ቀላል አይደለም የእናንተ በረከት ሌላውንም እጁን ዘርግቶልኛል ሌሎችም አቅም ያላቸው
ሌሎችም ደግሞ እንደዚሁ አቅም ያላቸው ቢቻል መጣው እንዲጠይቁኝ ባይቻለም ሌሎችን ማረጋኞቹ እንደዚህ ጠይቆ ይሄዱ የነሱ ጸሎት አባታችንን ይደግፋል ለፍቷል ደክሟል ሮጧል ለኛ ተርፏል እኛ አባት ከላይ ከታች ደጋፊ ያላቸው መድኃኒዓለም ነሳቸውን የሚደግፈው ኪዳነ ብረት ናት ከድካም ከረሃብ ከመናውጣት ዚላደረሰች አምላክ መቤቴ ክብር ምስጋና ይግባት አረጋኞቹንም ጠይቁ ጥሩ አቅም ያለው ይሄደ ይጠይቅ አቅም ያለው ይደገፈ አቅም የሌለው ደግሞ ጉልበት ያለው ደግሞ በጉልበቱ ብር ያለው ደግሞ ግልብሩን እየሰጠ ሽምብራውን ስንዴውን እየገዛ እንዳይረባቸው እንዳይጠማቸው ግዜው ዛሬ ኑሮ ውድ ሆኗል ግን ኑሮ ውድ ቢሆን እኛ አባት እስካለው ድረስ ህይወታቸውን ያርዝምልን ጸላቸው መድኃኒዓለም ከፊት ከፊት ኪዳነ ብረት ተጎን ሆና የጠበቀቻቸውን አምላክ እኔ ድንቅ ነው ምን ብዬ ልንገርሽ እውቀት የለኝም ግን ልቤ ውስጥ አለ እግዚአብሔር የእሳቸው ስራ ከባድ ነው ማንም አልሰራው ግን አሁን የሳቸው ስራ በአለም መንግስት እየሰራው ነው ዳህ እየሰጠ ነው ዳህ እየሰበሰበ ነው ይሄ ማን የሳቸው መሰረት ነው ከጥንቱ ከመሰዳን ሰብስቦ ተጎዳና ሰብስቦ ማብላት ማጠጣት በሳቸው ነው መጀመሪያ እኔ ያየሁት 11 ሰዓት ትምርትም በሳቸው ነው አይደለም ኢትዮጵያ አለም በሙሉ ሄደው 30 ሀገር ሄደው አስተምረው መጣው እንበርታ ነው ሁልጊዜ የሚሉት አባታችን እግዚአብሔር ሳቸውን ያጠነከረ አምላክ ወላዲት አምላክ ኪዳነ ወሳቸውን ያጠነከረች እናት ለሁሉም የሳቸው ረድኤት በረከት ይድረስ አሜን እናንተንም ይጠብቃችሁ ውድ ተመልካቾቻችን ለመልካም ተግባርና ለበጎ ስራ ሁሌም እንደማይረፍድ ከኚህ እናት ተረድተናል የዛሬውን የዳሰሳ መርሃ ግብራችንን በዚሁ አጠናቀቅን በቀጣይ በሌላ መርሃ ግብር እስከምንገናኝ መልካም ቆይታን ተመኘን